እያሰላሰልኩሽ ከንፈሬን ሳኝከው ዋ ነበረችኝ ማለት መንፈሴን አወከው የሰቀቀን ወንጭፍ የመለየት መርዶ ለምን ለምን ፍቅሬው ይጣልሽብኝ ያዘን በረዶ ነበረችኝ ማለት መንፈሴን አወከው የሰቀቀን ወንጭፍ የመለየት መርዶ ለምን ለምን ፍቅሬው ይጣልሽብኝ ያዘን በረዶ ያሰላሰልኩሽ ከንፈሬ ሳኝከው ነበረችኝ ማለት መንፈሴን ግን አወከው የሰቀቀን ወንጭፍ የመለየት መርዶ አልሽብኝ ፍቅሬ ሆይ መቼም ሲያልቅ አያምር እንዲህ ሆኖ ቀረ የልጅነት ጊዜ እንደተለያየን ሳላይሽ ለአንድ ጊዜ ሳላይሽ ለአንድ ጊዜ
ሄኖክ አለሙ የጋሽ አለማየሁ ሸቴን አልተለየሽኝም እንግዲህ በራስ መንገድ እዚህ መድረክ ላይ አቀርባል እና መሰግናለን ዘና ያላችሁ ነው እሺ ጋሽ አለማየሁ ሸቴ እንግዲህ ከተስፋዬ ገብሬ ቀጥሎ ዘመናዊ ሙዚቃ ላይ ጅግ ትልቅ ድርሻ ካላቸው ከዛ ደግሞ ሙዚቃችንን ባለም አቀፍ መድረክ ላይ በትምህርት ቤቶች ላይ እንዲሁም ባለም አቀፍ ማህበረሰቡ ላይ እንዲታወቅ ካደረጉ ተወዳጅ ከነበሩም አንጋፋ ሰዎች መካከል አንዱ ናቸው 1960 አካባቢ የእንግዲህ ጋሽ አለማየሁ ሸቴ በሀገራችን የመጀመሪያ ሪከርድ ወይም ደግሞ ሪከርድን ከነ ፍራንሲስ ፋልሴቶ ወደ ሀገራችን አመጣው ፕሮዲስ ማድረግ የጀመሩ ሰው ናቸው በኢትዮጵያ ሙዚቃ ውስጥም ትልቅ አሻራ ያላቸው ናቸው ጋሽ አለማየሁ ሸቴ እንግዲህ አለማየሁ ሪከርድ በር ላይ የጋሽ አለማየሁ ሙዚቃ ወጣቶች ቆመው ይጨፍሩ ነበር የትራፊክ መብራት ሁሉ ዘግተው ይባላል እንግዲህ በአገራችን ሙዚቃ እየተቀባበሉ ነጋሽ ማህሙድም ዛሬ አንጋፎቹ እዚህ መድረክ ላይ በጣም እየነገሱ ነው ባለም መድረክ ላይም እንደዚሁ የኢትዮጵያ ሙዚቃ ካፍ ያደረጉ ተወዳዳሪዎችም ደግሞ ከነሱ ውጭ አቁም እንደስኪባል በፍቅር የወደቁባቸው ሙዚቃዎች ለኛ በርክተዋል ባሉበት ነፍሳቸው ይረፍ ማለት እንፈልጋለን ዳኞች አስተያየትና እንዲሁም ነጥብ አትሰጡ በዚህኛው ስራ እየተበከይ ነበር አይደል እሺ አስተያየታችሁን ብቻ ሰጥተናላችሁ ይኑ ካለሙ በድጋሚ እንኳን መድረክ ላይ ያየን እዚህ ጋር የጋሽ አለማየሁ ሸቴን አልተለየሽኝም በጣም ጥሩ አርገ እንዲቀብረር አርገን የተጫወትከው ደስ ብሎኛል አጫውቱ ደስ ብሎኛል ኮሜንት ከሆነ እንግዲህ መናገር አለብኝ የተወሰኑ ነገሮች የተወሰኑ ቦታዎች ጋር ድንገተኛ የድምጽ ችግር ነበር የቀኘት እሱን በደንብ አስበህበት እንድትጠነቀቅ ነው ደስ ያለኝ አንድ ሌላ ቦታ ማከለ ላይ አንተ በንግግር የሚሄድ ነገር አለ አይደል ከሳክስፎኑ ጋር ይሄ በሙዚቃ ኮሊንድ ሪስፖንስ ምን ነው ለነገር አለ አይደል አንዱ ይላል ያኛው ይሄው ነ መልስ የምትሰጣጡ ይመስላል አንተ የሆነ ነገር ትሏለህ እሱ ደግሞ በዚህ ማይመልስልህ እንደሱና ስሜት ውስጥ የሚከት ነገር ሞሜንት ተፈጥሯልና በጣም ቆንጆ ነበር ከማንዱ ጋር የነበረም እንደዚህ ተግባቦት በጣም ጥሩ ነበር ዳይናሚክስ በጣም ጥሩ ነበር ዘና ብለን የተጫወትከው ለታችኛው ድምጽና ሃየር ፒቹም ጋር በጣም በጣም ጥሩ ነው እና ማስተካከል ያለብህ እንደዚህ አሁን ከቀኝ ጋር መነጋገር የለብን በጣም ትንሽ ነው ግን ትንሹም እንዳይሰማ በጣም ጥሩ ዘፋይነ ጥሩ ድምጽ አለ በራስህ ድምጽ ነው የምትጫወተው ይሄ ምናበረታታው ነው ሁልቀንና ያለህን ጠንካራ ጎኖች ላይ የሚነገሩትን ሐሳቦችና አስተያየቶች ተቀብለ ወደ ራስህ መውሰድ ያስፈልጋል ማለት ነው በጣም ነው ደስ ያለኝ ቅድም ሪትም እንዳቆጥር እንዳላይ ባላልኩ አሁን ዘና ፈታ ብለን የዘፈንከው ተመችቶኛል መልካም እድል እሺ ሄኖክ የጋሽ አለማየሁ ሸቴ አልተለየሽኝም የዘፈን ምርጫ ጀምሮ አሪፍ ነው ወድጄዋለሁ ከንጉርጉሮ ጀምሮ አሪፍ ነው መግቢያ ያደረከው ለውጥ ኮንፊደንስ ምናን በጣም ደስ ብሎኛል ግን ያው ትንሽ እንዳይበዛ ፈራው ምክንያቱም ልክ እንደዛ ሲሆን አንዳንድ እንትኖችን ችላ እንዳንል ማለት ነው ዘፈኑ እንዳጋጣሚ ያው ትዝታ ማይነር ስኬል አይደለ ጥንቃቄ ይፈልጋሉ ኪዎች ወደና እነዛ መዝናናቶች ሲበዙ ቃላት መቆራረጦች እንዳይኖሩ ጥንቅቅ አርገን እንድትዘፍን እነዚህ እኔ እንደውም ካውንት የምታረግበት ነገር ጨነቀኝ ወይ አንዳንድ ሰው በግር የሚደገፍም ባይሆን የምትከተለው ነገር አለ እና እኔ ውስጡ ገብቼ ነበር ስቆጥር የነበረውና አንዳንዴ የምትገባባቸው ነገሮች አላቃቸውምና ትልቁ ለመመድ አንተ ካውንት የምታረግበት ውስጥ የአንድ ሙዚቀኛ ትልቁ ነገር ሪትም ነው ውስጡ ልክ ሜሎዲ እንዳለው ነው ማለት ነው ስለዚህ እነሱን በሆነ መንገድ ማረግ አለብህ በቃ ሰውነት ሳይስተዋቅ ገባ አይደል በግር እንደዚህ መቀጥቀጣን አይደገፍም በተለይ ሪኮርዲንግ አካባቢ ሲመጣ በጣም ነው የሚያስቸግረው እንደዚህ እንደዚህ የሚለው ነገር ሪከርድም ይደረጋል ይገባል ግን በሆነ መንገድ እንዳቀው ሌላው በጣም አሪፍ ነው ዘፈኑን ተዝናንተህበት ነው የዘፈንከው እንጉርጉሮ እስከ መጨረሻው ፉጫት ብቻ ነው የቀረው ዛሽ መጨረሻ ላይ ተለዋለው ይ ስለዚህ በርታ መልካም እድል ሄኖክ እኔ በጣም በጣም ደስ ብሎኛል ቆንጂ የፐርፎርማንስ ነውና በጣም የሆነ በህልም የሚሰማው አይነት ነገር ህልም ውስጥ የሚሰማው አይነት የሚመስል ፐርፎርማንስ በጣም ደስ የሚል ድራማታይዝ የተደረገ አጫዋት ነው በቃ የሆነ ፊዚካሊ የምታሳየው ነገር ድምጽህ ራሱ ውስጥ የሚሰማው ነገር በጣም የሚያምር ነገር ኢሞሽኑ ወይም ስሜቱ የምንለው ከግጥሙ ሀሳብ ጋር ዜማው ዛሬ ሄኖክ በአጠቃላይ ቆንጆ ነው ያለው በጣም ጥሩ ስሜት ውስጥ ነው ያለው ከዳይናሚክስ ጋር የሰራው ነገር ዝቅታው ከፍታው ምኑ በጣም ቆንጆ ነው በጣም ብዙ ነገሩ ቆንጆ ነው
ባይሆኑ ደስ የሚለኝ ወይም ከዚህ ፊት ብዙ ሐሳቦች ብዙ ግዴ ተነስተው ያልተስተካከሉት ነገር ዛሬ ማላልፈ ማለት ነው። አንደኛ ሪትሚካሊ ፊሊንግ ልክ አይደለም ይሁን ያስተውቃል አትቁጠር ለሚለው ሐሳብ መሰል መጥቆር መቁጠር ስተቶ ነው አይደል ሪትም የሚቆጠር ነገር ነው ግን ለማዘይም ነፃነትን ይሻማባል እሱን ለስሜት ብሰጠው የሪትሙን ነገር በቃ ፊል ማድረግ ብትችል ዜማው ላይ በደንብ ከዚህ በላይ በጣም ሙልቅቅ ያለ አይነት አጫዋት መጫወት ይችላል በቃ 100% ጭንቅላት ዜማው ጋር መሆን እንዲችል ማለት ነው ሶ አሁን ለምሳሌ ከተም ያረጋግበት ቦታ ላይ ሳይደርስ ነበር ለታረጋግ ነበር ያስተውቃ ተንደርደረ ልትገባ ምናምን አይደለም አው ከዛ ደግሞ ከሳክስፎን ጋር ግጥሙን በመነባነብ ካልክ በኋላ የገባህበት ቦታ ራሱ ልትገባ ነበር ሳይደርስ ጊዜው እንደገና አስተካክለህ ነው የገባው መስተካከሉ በጣም ቆንጆ ነገር ነው እሱ ጥሩ ነው መቼም እሱን ነው የምንፈልገው ግን ፊል ያራረክ እንደሆነ ያስተውቃ ሪትም ላይ ፊሊንግ ገና ነው ማለት ነው እሱ ያስተውቃል መግቢያ መውጫው ምናምንና ከገባ በኋላ ደግነቱ በስነሳ እንደም ትይደው ከገባ በኋላ ማለት ነው እስክትገባ ያለው ግብግብ ግን መቃት አለበት ፕሮፌሽናሊም ልክ አይደለም ከዛ ውጪ በጣም ቆንጆ ነው መልካምት እናመሰግናለን ዳኞቻችን እንቀጥላለን ፋናል አምሮት ምራፍ 17 10ኛው ሳምንት ላይ እንገኛለን በሁለተኛ ዙር ስራዎቻቸውን ያላቀረቡ ወደ 5 4 የሚደርሱ ተወዳዳሪዎች አሉን ምን ይዘው ይመጡ ይሆን ዳኞችስ ምን ይሉ ይሆን የሚለውን አብራችሁን ስትሆኑ የምንመለከተው ነው የሚሆነው የዚህ ሳምንት ተሰናባች ማን ነው ማንነማንንስ ደግሞ በቀጣይ ሳምንት እናገኛቸዋለን በ8222 ያልተገደበ ድምጻችሁን ለወደዳችሁት ቀጣይ ሳምንት ማየት ለምትፈልጉት መልእክት ትችላላችሁ አብሮነታችሁ ከኛ ጋር ይሁን የሰዓቱን አጋሮቻችንን ለማስተዋወስ ያክል ታስማ የውስጥ ደዌና የቀዶ ህክምና ልዩ ማዕከል ኢትዮ ቴሌኮም 2000 አበሻ የባህል ምግብ አዳራሽ አምባሳ ኢንተርናሽናል ባንክ ናቸው እጅግ በጣም እናመሰግናለን ካፍታ በኋላ ተመልሰን እንገናኛለን መልካም ቅዳሜ እንዲሆንላችሁ እንመኛለን